ሰላም ሰላም ወገኖቼ እንኳን ለብርሃነ ትንሳኤው አደረሳችሁ። ዛሬ ይዤ የመጣሁት እንጀራ ነው። ይሄው ካለፈው ከጤፍ እንጀራ የዛሬው ለየት የሚያደርገው ሁለት አይነት ዱቄት ነው። ይኸውም ጤፍና የሩዝ ዱቄት ነው። ስለዚህ እንደዛው የሆነ ቆንጆ የሆነ ከዛም በበለጠ የለሰለሰ እንደፈለግን አንድ ለምናረገው በዚህ በሁለቱ ዱቄት ስንጠቀም እንዴት የተለየ ውጤት ደግሞ እንደምናገኝ ከእናንተ ጋር ለመካፈል ነው ይሄንን ያመጣሁት። ይሄ መንገድ ማንኛውም ጀማሪ ለሆነ ሰው፣ ምንም ጋግሮ ለማያውቅ ሰው ወይም ሞክሮ እምቢ አለኝ ብሎ ለተወ ሰው ይሄ በጣም አሪፍ ነው። በዚህ ከጀመራችሁ ምንም አይነት የመጀመሪያ ሙከራችሁ አሪፍ እንጀራ ነው የምትጋግሩት። እመኑኝ፣ ብቻ እንትኑን መከተል ነው፣ ይሄንን መንገድ መከተል ነው። አሁን እኔ እዚህ ጋር የማደርገው እርሾ በጣም ትንሽ ነው። እርሾ ትንሽ መሆን አለበት። ስለዚህ ይሄንን እርሾ በዚህ ለምሳሌ 6 ኩባያ ጤፍ ከተጠቀምኩ 4 ኩባያ ሩዝ እጠቀማለሁ። እና ብዙ ቤተሰብ ላለው ሰው እጥፍ ማድረግ ይችላል፣ ወይም 1 ከግማሽ ማድረግ ይችላል። መጠኑ ለና እኔ ግን በዛ ሬሾ ነው የምጠቀመው፣ ሬሾ ነው የምነግራችሁ። ስለዚህ ግማሽ ግማሽም 5 ኩባያ 5 ኩባያ ማድረግም ይቻላል፣ ምንም ችግር የለውም። እሱ ምንድን ነው በአሳነስንና በጨመርን ቁጥር አሁንም የባህሪ ለውጡ ይኖረዋል። ያ የባህሪ ለውጥ የሚያሳየን ብዙ ጊዜ አብሲት ላይ ይሆናል። አብሲት ሩዝ ሲበዛ አብሲት ይበዛል፣ ሩዝ ሲያንስ አብሲት ያንሳል። እኛ እንደዛ አይነት ነገሮች ጥቃቅን ነገሮች ካወቅን እንጀራችን ሁልጊዜ አንድ አይነት እንጀራ፣ ለስላሳ እንጀራ፣ ያማረ እንጀራ እንበላለን። ግን እነዛ ባለማወቃችን ብዙ ጊዜ እንጀራዎቹ ልዩነት ያመጣሉ። ቢካዝ በአጋጣሚ የምንሰራው ስለሆነ የሚሆነው በዛ ምክንያት እንጀራዎቹ ይለያዩብናል። ምክንያቱ ካላወቅን ለሚቀጥለውም ጊዜ ይደገማል ማለት ነው። ስለዚህ ይሄ ሩዝ ደግሞ ጥሩነቱ እንጀራ በጣም ነው የሚያለሰልሰው፣ እንጀራ በጣም ነው የሚያሳምረው። በጣም በተለይ በጥቁር ጤፍ እና ነጭ ሩዝ በጣም ቆንጆ ነው። በቃ እንጀራው እንዴት ብዬ ልንገራችሁ፣ ይንቀጠቀጣል። በቃ ደግሞ እየለሰለሰ ይብን ከምጣድ ካወጣችሁት በኋላ እየቆየ እየበረደ ሲሄድ እየለሰለሰ ይሄዳል። ስለዚህ በዚህ መልኩ እየቀላቀልኩት ነው። እርሾውን ጨምሬያለሁ፣ ውሃ ጨምሬያለሁ። በእጃችሁ ማብካት ትችላላችሁ፣ በስታንድ ሚክሰር ማብካት ትችላላችሁ። ብቻ በብሊንደር አትምቱት። በብሊንደር ሲመታ ያቃጥለዋል፣ እርሾ ይሞታል። ስለዚህ ለመነሳት በጣም ላይነሳልንም ይብን ይችላል፣ ወር ጊዜ ይወስዳል። ስለዚህ ለዚህ ነው አሁን ብዙ ጊዜ የምናቆየው አንዳንድ ቦታ ላይ ሳይ ብዙ ሰዓት የሚቆይብን ለዛ ነው። ስለዚህ ትንሽ ሚስጥሩን ካወቅንበት በጣም በቀላሉ እንጀራ መጋገር እንችላለን ማለት ነው። እና እኔ በእጄም አላቡካም ደንጄ ብለ ቆዳ ያልሆነ አይስማማኝም ያደርቅብኛል ወዲያ የሆነ እንደ ማሸት ነገር ጀምራለሁ። ስለዚህ ከፈለግኩኝ በቢግ ሚክሰር አለኝ፣ በሱ ሚክስ አረገዋለሁ እስሎ ላይ ማለት ነው። እና እንደዛ ማድረግ ይችላል። እሱ ግን ለማሸት ብዬ አይደለም፣ ማሸት ምንም አያስፈልገው። ይሄው እንዳያችሁት እስከ መጨረሻው በዛ በመቀላቀያው ነው ያዋሃድኩት። ወዲያው ነው የሚዋሃደው፣ ወዲያው ነው የሚዋሃደው። ስለዚህ አሁን እንዲህ አድርጌ ጨርሻለሁ። ላስቲክ እሸፍነዋለሁኝ እንደምታዩት። ላስቲኩ ከሸፈንኩ በኋላ በእንትን እበሰዋለሁ በሹካ። እና ሹካው የሚበሳበት ምክንያት ምንድን ነው? ይሄ እርሾ አየር ይፈልጋል። የውጭ አየር ሲፈልጉ ይተነፍሳሉ። አየር ደግሞ በጣም ከአየሩም ላይ የሚገኘው ጀርም ይረዳቸዋል። በጣም ስትራይቭ የመፋፋት የማደግ እንትን ይጨምራል ማለት ነው። ስለዚህ አቧራ እንዳይገባው በፎጣ እንሸፍነዋለን። ፎጣው ለምሳሌ ለሚበርድ ቤትም ከሆነ ሙቀት ይሰጠዋል። ይኸውና ከ20 ሰዓት በኋላ እንደዚህ ነው የወጣው። ይሄን ያህል ነው የወጣው። እና ፍሪጅ ከተትኩት በዛ ሰዓት። ይኸው ከፍሪጅ ደግሞ ሲወጣ ከ24 ሰዓት በኋላ ከፍሪጅ ሲወጣ ኢቨን እስከ 30 ሰዓት ማቆየት ትችላላችሁ፣ ጊዜ ከሌላችሁ ምንም ችግር አያመጣም። እና ይሄው እንዴት እንደወረደ ያበጠው የነበረው ወረደ፣ ስብስብ ብሎ ቢከስ ስለበረዳቸው ስብስብ ብለው ወረደ። ግን ቡክት ብሎ እንዴት ብዬ ልንገራችሁ፣ በቃ እንዴት በጣም የሚጣፍጥ አይነት ሽታ፣ በቃ የሚጣፍጥ አይነት ሽታ። ይሄ ያልኮ መጠጥ አይን የማያቃጥል በቃ እንዲህ ስታሸቱት ሞር ትቀርቡታላችሁ እንጂ አሸሹትም። ስለዚህ በተለይ አብሽ ሲኖረውማ ልዩ ነው የሚሆነው። እዚህ ጋር አብሽም ያልጨመርኩት አብሽም ሳይጨምር እንዴት ቆንጆ እንጀራ እንደሚሆን ለማሳየትም ጭምር ነው እንጂ እኔ አብሽ በጣም ነው የምወደው።
አብሲት እዚህ ጋር በጣም ብዙ ነው የምጨምረው ባለፈው ለጤፉ ስጨምር በዛች በመታዩ በትንሹ አድስት ያው ምንታች እንትኗ ላይ ነበረ ሰርፌሷ ላይ ነበረ እንትን ያልኩት እሱም ራሱ በሙሉ ዝቅ ያልጨመርኩትም ባይገርማችሁ ትንሽ አብሲት ነው ሴንስቲቭ የሚያደርገው ጤፍ ብቻውን ሲሆን ለዚህ ነው ለጀማሪዎች ይሄ ይሻላል ብዬ ይህንን ያቀረብኩት ለጀማሪ ይሄ ፐርፌክት ነው ከዛ በኋላ ጤፍ ብቻውን ለመጋገር ይሄኛው ማስተር ካረጋችሁ በኋላ ወደዛ ስትሄዱ የጤፉ ችግር አያመጣባችሁም ስለዚህ እዚህ ጋር አብሲት እንኳን የበዛ እንኳን ብትጨምሩ ይሄ ምንም ነገር ችግር አያመጣም በጣም አታበዙትም ይታወቃችኋል ግን ያኛው አንድ የሾርባ ማንኪያ ያህል እንኳን ቢበዛ ይጨማለቃል ምጣድ ላይ ይቀልጣል በቃ በጣም ሴንስቲቭ ነው እና እዚህ ጋር በማማሰያ ይሄ ማማሰያ ደግሞ ጥሩነቱ እንትኑ የጓጎለ ነገር ካለ ያወጣላችኋል ቢካዝ ስትራይፕ የሆነ ቀዳዳ አለው እዚህ ጋር ማሳያችሁ እንጀራው ኩፍ ካለ በኋላ ነው አብሲት ጥዬ ምናምን እና በሶስት ነገር ነው የቀነስኩት ቢካዝ ሙሉ ነበር አይታችሁ ታር ሲቀጥን ቃይ ይጠበኛል እዚህ ጋር ምንድነው ይሄ የበለጠ ነው ያቀጠንኩት ቢካዝ እንጀራው በኋላ ወይ ከቀጠነብኝ ወይ ከወፈረብኝ በሁለት መንገድ ነው የምጠቀመው ከወፈረ ምንድነው ማደርገው ይሄው አሁን እንደምቀላቅለው ከነው ውሃው ቀላቅዬ እጨምረዋለሁ ከወፈረብኝ ሊጡ ደግሞ በጣም ከቀጠነብኝ ውሃውን አልቀላቅለውም ውሃውን አቀር አፈሰውና ከስር ያለው ወፈር ያለውን ሊጥ ጨምሯል ለሁለት ነገር ይጠቅማቸዋል ስለዚህ እንደዛ አርጌ ነው እንትንምለው ብዙ ጊዜ ግን ብዙ ጊዜ ሳይሆን አልፎ አልፎ ካጋጠመኝ ነው ውሃ እጄ ሳት ብሎ ወይ ብዙ ከጨመርኩ ወይ ምናምን ነገር እንጂ ይታወቀናል ስናቀጥ ነው ማለት ነው ቢካዝ ከላይ የሚቀረው ከራሱ የሚመጣ ውሃ ነው መጀመሪያ ያቀጠን ነው ይህን ያህል ቅጥነት ይበቃኛል ብለን ካል ነው ያቀረረው መልሰን ብንቀላቅለው የራሱ ውሃ ነው አዲስ ነገር አይደለም ቢካዝ ወፍራሙ ከታች ያዘቃል ማለት ነው እና እንደዛ ነው ብዙ ጊዜ እንደዛ አይነት ነገር ሳደርግ እንትን እላለሁኝ እጠቀምበታለሁ ወይ ለርሾ ብዙ ጊዜ እንትን አልለውም አያጋጥመኝም እንደዛ ግን ኢንኬዝ እንደዛ ለመጠባበቂያ ይረዳችኋል ወይ በጣም ቀጭን እንጀራ የምትፈልጉ ከሆነ ደግሞ ይረዳችኋል እንደዛ ብታደርጉ አዲስ ውሃ ከመጠቀም ማለቴ ነው ስለዚህ እንጀራው እንዴት አምሮ እንደወጣ እንግዲህ እያያችሁት ነው እንደገና ደግሞ ምን ይሆናል እንጀራው እየቆየ እየነጣ ይሄዳል መጀመሪያ ከምጣድ ሲወጣ ጥቁር እንጀራ ይመስላል ጥቁር ይላል ግን የጥቁሩ እንጀራ በጣም ጥቁር ነው ማለት በማግስቱ በተለይ ቻክሌት ኬክ ነው የሚመስለው እየጠቆረ ነው የሚሄደው ይሄ ደግሞ እየነጣ የሰርገኛ እንጀራ ጤፍ የሰርገኛ ጤፍ እንጀራ እየመሰለ ነው የሚሄደው እና ለስላሴው ደግሞ በቆየ ቁጥር እየለሰለሰ እንደዚህ የሚንቀጠቀር አይነት ነገር ነው የሚሆነው በጣም ቆንጆ እንጀራ ነው የሚሆነው ስለዚህ ይሄ ማንም ሰው ሃንድል ያደርገዋል ማንም ሰው ለና በቀላሉ አይን የሚያወጣ በቀላሉ እንዲፍክት የሚል አትቸገሩም ሰዓት ብታሳልፉበት ምናምን በቃ በጣም አሪፍ እንጀራ ሆኖ ነው የሚወጣው በዚህ ሁለቱ ዱቄት ስትጠቀሙ የጤፉም እንደዛው ጤፉ በጣም ጥንቃቄ ይፈልጋል ሰዓቷን ጠብቃችሁ ምናምን በተለይ አብሲት ጋር በጣም ጥንቃቄ ይጠይቃል ትንሽ ሰዓት ካለ ይበላሻል እንጂ በጣም አሪፍ እንጀራ ነው የጋገርኩት የጤፍን በመጋገር ሰዓት ምንም ነገር አልቸገርም ግን ባህሪያቸው ስለሚለያይ ነው ይሄንን ያመጣሁት ወደፊትም የነጩን እንጀራ ደግሞ የነጩ ጤፍ ደግሞ እንዴት ነው ከዚህ ደግሞ እንዴት ነው የሚቀራረበው ከዚህ ደግሞ እንዴት ነው የሚራራቀው የሚለው ወደፊት ደግሞ እሱን እናያለን ማለት ነው ይሄ ግን በቅርብ ደግሞ በጓደኛ በግል ማቀው ሰው ያኛው እንጀራ አይታ ጋግር ያለው ብላ ስላለችኝ በጣም ደስ ብሎኛል ይሄ ደግሞ ሞር ይቀልሻል ይሄ ደግሞ አመጣለሁ ብዬ አንድም እሷ እንድታይ ብዬ ነው ይሄንን ያመጣሁት ከዚህ በፊት እንጀራ እምቢ ብሏት ምጣዷ ለእኔ ሰጥታኝ እኔ ስጠቀምበት ኖር ያለው እና ስነግራት ብዙም እንትን ግን ይሄ በማየት ስለሆነ ለእሷ በጣም ቀሎላት እንጀራ ጋግር ያሉት ስትለኝ በጣም ተገርም ያለው እና ለዚህም ለእንደዚህ አይነት ሰዎች ይረዳል የሚል በግል ማቃቸው በግል የሚያነጋግሩኝ ቪዲዮ ያዩ ሰዎች በጣም ነው እንትን ያሉት እና እግዚአብሔር ይባርክሽ አይነት ነገር እና በዚህ መልኩ ነው እንግዲህ ጋግሬ ጨርሼ ይኸውና ገበታ ራት እያቀረብንበት ነው ይኸው የከፋሲ ጋር የተረፈ ምግብ ከወንድሜ ጋር እዛ ነበር ያከበር ነው የወንድሜ ሚስት
እንዲሁ ነው አፍሳ ነው የምትሰጠው ስለዚህ የተሰጠሳ የዘረፍን ነው የሚመስለው ይዘ ነው የመጣለው ምግብ ብዛቱ ስለዚህ በዛ በየአይነቱ አቅርበን በዛ ኢንጆይ ያደረግነው እንጀራውን በጣም ቆንጆ የሚያምር ለስላሳ ወጡን በሙሉ የሚያጣፍጥ በርግጥ የሷ እንጀራ ራሷ በጣም ልዩ ነው የምጋግረው በጤፍ ነው እሷ የምትጋግረው ሁል ጊዜ እንጀራዋ የአገር ቤት እንጀራ ነው የሚመስለው ስለዚህ በጣም ቆንጆ ነው እኔ ደግሞ ይሄ ለጤናዬም ስለሚስማማኝ ነው ሩዝም ጨምረው ቅድም እንዳልኳችሁ ለዳይጀስቲንግ በጣም ነው የምወደው ስለዚህ ይሄ ነው ሁል ጊዜ በሩዝ ጋግሬ ነው እኔ የምጠቀመው እና ይረዳኛል ቶሎ የመፍጨት የምናምን አይነት ነገር እና እኔ በጣም ለስ ግሬን መብላት እንዳለብኝ ነው የተነገረኝ በዶክተር እና እንጀራ ስለምወድ ከእንጀራ ተለይቶ መኖር ከባድ ነው ስለዚህ ሩዙ ደግሞም ስለሚቦካ በጣም ይስማማኛል ካልሆነ ሩዝ እንዲሁ ስበላው አይስማማኝም ግን የሚቦካ ነገር ሁሉ ጤና ነው የሚሰጠው እና ይሄ የምታዩት ምግብ ከወንድሜ ጋር የአነሳሁት ፒክቸር ነው ለፋሲካ እንዴት እንዳሳለፍን በጣም ቆንጆ ጊዜ ነበረን ብዙ እንግዳ ነበራቸው ለመቅረጽ የነሱን ፕራይቬሲ ለመጠበቅ ብዬ ነው የዚህ ሀገር ሰዎች ነበሩ ጎረቤት የሆኑ እና ልጆች ደግሞ ነበሩ የልጆች ደግሞ ማስገባት ይከብዳል ፈቃድ ቤተሰብ ሳይጠየቅ ስለዚህ ለዛ ብዬ ነው በደንብ ለመቅረጽ አልተመቸኝም በጣም ቆንጆ የባህል ቃ ያለበት ክፍል ትልቅ ክፍል እዛ ነበር የተቀመጥ ነው አገር ቤት ያለን ነው የሚመስለው የነበረው እና በጣም ደስ የሚል የቂቤ ቡና እየጠጣ ይሄው እንግዲህ የጉራጌ ባህል ቃብየ ግድግዳው ለግድ አገር ቤት ተሰቅሎ ይትልቁ የቡና ጀበና ይትልቁ ጣባ ትልቁ እና የመሶቦ ወርቁ ልዩ ነው በቃ እና በጣም ቆንጆ ጊዜ ነው እኔ ሁሌ እዛ ሲሄድ ቂቤ ቡና ጠጥቼ ነው የምመጣው ይሄ ግን ሁሉም ሰው ኢንጆይ እያደረገው ስለነበረ በጣም ደስ ይላል ይሄው ቡና ከነጣ ነው በጣም ቆንጆ ጊዜ ነበረ በቃ አገር ቤት ይናፍቃል አገር ቤት በቃ አገር ቤት ያሰኛቸዋል እዛ ስትሄዱ ሁሌ በቃ እና በጣም ቆንጆ ጊዜ ያሳለፍን ይሄው የቂቤ ቡና ላይ በላይ ሌላው ሰው ነው ጠላ ሲጠጣ እኔ ጠላ ስለማልጠጣ እኔ የጠላ ምትክ የቂቤ ቡና ነበረ እና ቆንጆ ጊዜ ያሳለፍን እርግጠኛ ነኝ የሆነ ነገር እንደምትማሩበት እናንተም ደግሞ ቆንጆ በዓል እንደነበራችሁ እርግጠኛ ነኝ በጣም አመሰግናለሁ እና እንጀራው ሞክሩት በጣም ቀላል የሆነ በጣም ጤነኛ የሆነ ከሁሉም በላይ በጣም ጤነኛ የሆነ ነው እና ኢዚ የሆነ ማንም ሰው ሃንድል የሚያደርገው ለጀማሪም ሆነ እንቢ ብሎኛል ብሎ ለተወ እንደዚሁም ደግሞ ቆንጆ እንጀራ የምትጋግሩ ሰዎች ለለውጥ እስቲ ይሄኛው ልሞክረው ከዛኛው እንዴት ይቀላል ወይስ ይከብዳል የሚለው ነገር መሞከር ጥሩ ነው እኔም የእናንተን እንደምሞክር ሁሉ ስለዚህ በጣም አሪፍ ነገር ነው ብትሞክሩት እርግጠኛ ነኝ ትወዱታላችሁ በተለይ ቴክስቸሩ መጣፈጡ የእንጀራው የስስነቱ በምትፈልጉት አይነት ለምትፈልጉት ኢቨንት አሁን እዚህ ግራጁዌሽን እየመጣ ነው ለብዙ ነገር ፓርክ አገልግል ይዞ ለመሄድ ፒክኒክ ለብዙ ነገር የሚሆን እንጀራ ነው እኔ አሁን ይህ እንጀራ ለምንም ነገር ጠቀመዋለሁ ስለዚህ ነው ያቀረብኩት በጣም አመሰግናለሁ ስለተመለከታችሁ ስለሚቀጥለው ቪዲዮ ደህና ሁኑ ባይ